አሁናዊ የኢትዮጵያ ግብርና ዘርፍ ቁመናን አስመልክቶ የግብርና ሚኒስትር ዶክተር ግርማ መንቴ ከአዴስ ሚዲያ ኔትወርክ ጋር ቆይታ አድርገዋል የኢትዮጵያ የግብርናው ዘርፍ የራስን ፍጆታ ከመሸፈን ባሻገር ለኢንዱስትሪው ዘርፍ የሚመግብና ለውጭ ገበያ በማቅረብ ለሀገሪቱ ተጨማሪ የገቢ ምንጭ የመሆን ደረጃ ላይ መድረሱን ሚኒስትሩ ተናግረዋል እንደ ሚኒስትሩ ገለጻ የኢትዮጵያ የግብርናው ዘርፍ በዚህ ደረጃ ላይ ስለመሆኑ በቢራ ገብስ ና በስንዴ ምርቶች ላይ የተመዘገቡት አመርቂ ውጤቶች ማሳያ ናቸው ግብርናችን ትርፍ ወደ ማምረት ግብርና ተሸጋግሯል ለገበያ ወደ ማምረት ግብርና ተሸጋግሯል ለኢንዱስትሪ ወደ ማምረት ግብርና ተሸጋግሯል ለኤክስፖርት ወደ ማምረት ግብርና ተሸጋግሯል ለዚህ ማሳያዎች አሉ ቢራ ገብስ ኢትዮጵያ ኢምፖርት ስታደረግ ነበረ ቢራ ገብስን አሁን ለሀገራችን ኢንዱስትሪዎች ፍጆታ አምርተን ወደ ኤክስፖርት ሁሉ ጀምረናል ይሄ አርሶ አደሮቻችን ትርፍ ወደ ማምረት ስለጀመሩ ነው ሀገራችን ኢትዮጵያ ለባለፉት አባና አምስት ዓመታት ምንም እንኳን የስንዴ ጀነቲክ ሀብት ባለቤት ብንሆንም ስንዴን ከውጭ ገሰን እየበላን ነበር ወደ አንድ ቢሊዮን ዶላር በሚጠጋ አሁን ግን ዘንድሮ ለመጀመሪያ ጊዜ በመንግስት ስንዴ ገብ ተገዝቶ ወደ ኢትዮጵያ ያልገባበት አመት ሆኖ ተመዝግቧል ይሄ ትልቅ ሽፍት ነው በዘርፉ በሚስተዋሉ ያልተመቹ አሰራሮች ላይ መሰረታዊ ለውጦች ተደርገዋል የሚሉት ዶክተር ግርማ በተለይም አርሶ በኩታ ገጠም ግብርና እንዲመራ በማድረግ ረገድ የተሻለ ውጤት ተመዝግቧልም ብለዋል የኩታ ገጠም የእርሻ ዘዴ አርሶ አደሩ ምርቱን በጥራትና በብዛት እንዲያመርት እድል መፍጠሩን የሚናገሩት ሚኒስትሩ በ201516 የምርት ዘመን በኩታ ገጠም የሚለማመሬት መሬት ቁጥር ወደ 6 ሚሊዮን ሄክታር ለማድረስ ታቅደውም እየተሰራ መሆኑን ተናግረዋል በብዛት ለማምረት እንዲመች በጥራት ለማምረት እንዲመች ቴክኖሎጂ በተመሳሳይ ሁኔታ ለመጠቀም እንዲመች የኩታ ገጠም ማርሳ እርሻ ዘዴ የምንለው ነገር በጣም ትልቅ ለውጥ አምጥተዋል ኢትዮጵያ ውስጥ ባለፈው አመት ስድስት ነጥብ አንድ ሚሊዮን ሄክታር ክላስተር አድርገን ነበር አሁን በዘንድሮ 1516 ስምንት ሚሊዮን ሄክታር ይደርሳል ይሄ ኢትዮጵያ ከምታርሶ መሬት ወደ ግማሽ አካባቢ የሚደርሰው ኩታ ገጠመ ሆነዋል ማለት ይሄ ሳምፕል አይደለም በጣም ትልቅ ኢምፓክት ያለው ነው ባለፈው የምርት ዘመን 29 ሚሊዮን ሄክታር መሬት በሜካናይዝድ እርሻ የታረሰ ሲሆን በዘንድረው የምርት ዘመን ይህ ቁጥር ወደ 38 ሚሊዮን ሄክታር ከፍ ማለት ችሏል እንደ ሚኒስትሩ ገለጻ የግብርናው ዘርፍ በመካናይዜሽን የተደገፈ መሆኑ የምርት መጠኑ እንዲጨምር በማድረግ ዘርፉ ትርጉም ባለው መልኩ በሀገሪቱ ኢኮኖሚ ላይ የራሱን አስተዋጽኦ እንዲያበረከት ማስቻሉን ሚኒስትሩ ይናገራሉ ከዚህ ጎን ለጎን የሀገሪቱን የግብርና ዘርፍ ከአየር ንብረት ለውጥ ተጽዕኖ የሚቋቋም እንዲሆን በቀጣዮቹ ዓመታት ትኩረት ተሰጥቶ በት የሚሰራ መሆኑንም ገልጸዋል አሁን ያለው ያለንበት ደረጃ በጣም በጣም ትንሽ ነው 10 አካባቢ ነው ከዚህ ቶሎ በትናንሽ መስኖ በፓምፕም ውሃን የመጠቀም አቅማችንን እና ለአየር ንብረት ለውጥ ተጋላጭነታችንን መቀነስ አለብን ቀጣይ በጣም በሶስት ዓመት እቅዳችን ውስጥ ትኩረት ሊሰጣቸው ይገባል ተብሎ ከተቀመጡ ተቅጣጫዎች ውስጥ አንዱ ይሄ ነው በተያዘው የምርት ዘመን 163 ሚሊዮን ኩንታል ማዳበሪያ ማቅረብ ተችሏል የሚሉት የግብርና ሚኒስትሩ ዶክተር ግርማ መንቺ በ 201617 የምርት ዘመን የቁጥር ወደ 23 ሚሊዮን ኩንታል ከፍ እንደሚል ያስረዳሉ ለአርሶ አደሮች የቀረበው ማዳበሪያ በቂ ያለመሆኑን የሚገልጹት ሚኒስትሩ ይህም ከአቅምና ፍላጎት ማሻቀብ ጋር የተያያዘ መሆኑን ይናገራሉ በሌላ በኩል ከማዳበሪያው አቅርቦት ጎን ለጎን የምርት ዘር አቅርቦት ላይም በትኩረት ይሰራል ተብሏል 1617 የምርት ዘመን 23 ሚሊዮን ኩንታል ማዳበሪያ ነው የምናቀርበ ዘንድሮ 136 ሚሊዮን ኩንታል ማዳበሪያ ነው የገዛ ነው ከገዛ ነው አንጻር ፍላጎቱ 22 ሚሊዮን ነው የነበረው የክልሎች ፍላጎት አገሪቷ ማቅረብ የቻለችው ይህም ብቻ ነው ከአቅም አንጻር በቂ አልነበረም የቀረበው በጊዜው አለመምጣቱ ብቻ ሳይሆን የመጣውን በቂ አይደለም ግን የሀገሪቱ አቅም ያንን ነው ማቅረብ የሚችለው እሱም በኮምፖስት እና በሌሎች ነገሮችም አርሶ አደሩ አዘጋጅቶ እንዲሸፍን አድርገናል አሁን ኦናቨሬጅ በሀገር አቀፍ ደረጃ ባለፉት አመታት ኦናቨሬጅ በአመት እስከ 9000 ኩንታል ምርጥ ዝር ነው ስናቅርብ የነበረው በሚመጡት ሶስት አመታት በአመት ሁለት ሚሊዮን ኩንታል ለማቅረብ ብሔራዊ ይህንን የሚያስተባብር ኮሚቴ አደራጅተናል እቅድ አውተናል ከዘንድሮ ጀምሮ ወደ ስራ እንገባለን የሚቀጥለው አመት ዘር ማለት አሁን መባዛት ያለበት በዘርፉ ከሚስተዋሉ ችግሮች መካከል የገበያ ትስስር ይጠቀሳል ችግሩ ግዙፍ መሆኑንና መንግስትም የሚረዳው መሆኑን የሚገልጹት ዶክተር ግርማ በቀጣዮቹ ሶስት አመታት የትራንስፖርት መሰረተ ልማት አምራችና አስመራችሁን በኮንትራት ወል ማገናኘትና የግብይት ሰንሰለቶችን ማዘመን ላይ በትኩረት ይሰራል ብለዋል